ሰላም ጤና ይስጥልኝ ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ? እንኳን ወደዚህ ቻናል በሰላም መጣችሁ። ዛሬም ያው እንደተለመደው ለጤናችን ጠቃሚ ነው በያሰብኩት መረጃ ይዤ መጥቻለሁ። በዚህ ቪዲዮ የደም ግፊት በሽታን አስቀድሞ ለመከላከል የሚረዳን እንዲሁም የደም ግፊት በሽታ ላለባቸው ሰዎች የደም ግፊት መጠናቸውን ለማስተካከል የሚረዱ 8 የምግብ አይነቶችን ዘርዘር አድርገን እናያለን። እስከ ቪዲዮ መጨረሻ አብራችሁን ቆዩ። እንግዲህ የአመጋገብ ስርዓታችን ለጤናማ ህይወት ከ80% በላይ ትልቅ አስተዋጽኦ አለው። ያው የአካል ብቃት እንቅስቃሴ፣ በቂ እንቅልፍ ማግኘት፣ የጭንቀት መጠንን መቀነስና ሌሎችም የአኗኗር ዘይቤያችን እንደተጠበቀ ሆኖ ማለት ነው። በተለይ ደግሞ የደም ግፊት በሽታ ከአመጋገብ ስርዓታችን ጋር የተዛመደ የበሽታ አይነት ነው። እንደውም አሜሪካ ሀርት አሶሲዬሽን ያወጣው መረጃ እንደሚያሳየው ከሆነ በየ2 ደቂቃ ውስጥ አንድ ሰው በልብ በሽታ ምክንያት እንደሚሞት ይነገራል። የዚህ ምክንያት ደግሞ አብዛኛውን ጊዜ በደም ግፊት አማካኝነት የሚከሰት የልብ በሽታ እንደሆነ ነው እንግዲህ የሚጠቀሰው። ስለዚህ በየጊዜው ብለድ ፕሬሸራችንን ወይም ደግሞ የደም ግፊታችንን መለካት በጣም አስፈላጊና ልምድ ልናደርገው የሚገባ ነገር ነው። ትክክለኛው የደም ግፊት መጠን 120/80 ነው። ነገር ግን የደም ግፊታችን 120/80 እና 140/90 መካከል የሚገኝ ከሆነ የማስጠንቀቂያ ክልል ውስጥ እንደሆነ የሚያመላክት ቁጥር ነው ማለት ነው። ስለዚህ የአኗኗር ዘይቤያችንን ማስተካከል በጣም አስፈላጊ ነው። ይሄ ማለት ግን የደም ግፊታችን መጠኑ ቁጥሩ በጊዜያዊ ምክንያቶች ከፍ ሲል ብዙ መጨነቅ የለብንም። ቁጥሩ በተደጋጋሚ ከኖርማል መጠን ከፍ ሲል ነው እንግዲህ ወደ ዶክተር በመሄድ ችግሩ ምንድነው ብለን ራሳችንን መጠየቅና ማየት ያለብን ማለት ነው። እንግዲህ የደም ግፊት በሽታ መነሻዎቹ ምንድናቸው ለሚለው እስካሁን ድረስ ሳይንስ የደረሰበት ነገር የለም። ነገር ግን ብዙ የጤና ባለሙያዎች የሚስማሙባቸው ምክንያቶች አሉ። ከነሱ መካከል እንግዲህ ብዙ ጨው መመገብ፣ አልኮል መጠጥና አዘውትሮ መጠጣት፣ ሲጋራ ማጨስ፣ የታሸጉ ምግቦች እነዚህ ፕሮሰስድ ፉድ የምንላቸውን በብዛት መመገብ እና አነስተኛ የሆነ የአካል ብቃት እንቅስቃሴ መኖር እና በዘር አማካኝነት የደም ግፊት በሽታዎች ሊመጣ ይችላል ሊከሰት ይችላል ማለት ነው። ሌላው በጣም የሚያሳዝነው የደም ግፊት በሽታ ለሌሎች በሽታዎችም ያጋልጣል። ለምሳሌ ያህል ለስኳር በሽታ፣ ለልብ በሽታ፣ ለስትሮክ፣ ለኩላሊትና ለሌሎች በሽታዎችም እንድንጋለጥ ያደርጋል ማለት ነው። ስለዚህ ለደም ግፊት በሽታ እንዳንጋለጥ ወይም ደግሞ አስቀድመን ለመከላከል የሚረዱን 8 የምግብ አይነቶችን ዛሬ በዚህ ቪዲዮ ከዚህ በመቀጠል አሁን እናያለን። አብራችሁን ቆዩ። አንደኛ ሙዝ ነው። ሙዝ በፖታሺየም ከበለጸጉ የምግብ አይነቶች ግንባር ቀደሙ በመሆን የደም ግፊታችንን ለመቀነስና የተስተካከለ ለማድረግ ከሚረዱን የምግብ አይነቶች ውስጥ አንዱ ነው። ሁለተኛ ስፒናች በጣም አነስተኛ ካሎሪ ያለው በፋይበር የበለጸገ እንዲሁም ለሰውነታችን ጠቃሚ በሆኑ ኒውትሪሽኖች የተሞላ የአትክልት አይነት ነው። ስፒናችም እንግዲህ የደም ግፊታችን የተመጣጠነ የተስተካከለ እንዲሆን የሚያግዝ ሌላኛው የምግብ አይነት ነው ማለት ነው። ሶስተኛ ሰለሪ ነው። በሰለሪ ውስጥ የሚገኘው ፋይቶ ኬሚካል የደም ቧንቧ ጡንቻችን ላይ ተዝናኖት በመፍጠር የደም ፍሰቱን ጥሩ በማድረግ የደም ግፊታችን ጤናማና ጥሩ እንዲሆን ይረዳል ማለት ነው። አራተኛ ደግሞ አጃ ነው። አጃ በፋይበር ከበለጸጉ የምግብ አይነቶች በቀዳሚነት ከሚገኙት ውስጥ አንዱ ነው። በፋይበር የበለጸጉ የምግብ አይነቶች የደም ግፊት የተመጣጠነ ጤናማ እንዲሆን የማድረግ አቅማቸው ከፍተኛ ነው። በዚህም የተነሳ እንግዲህ አጃን አዘውትረን መመገብ የተስተካከለ የደም ግፊት እንዲኖረን ያግዛል። አምስተኛ አቮካዶ ነው። በአቮካዶ ውስጥ የሚገኘው ኦሊክ አሲድ የተባለ ንጥረ ነገር የደም ግፊታችንንና ኮሌስትሮል ሌቭላችን ጤናማ እንዲሆን ይረዳል። በደም ግፊት ችግር ለሚቸገሩ ደግሞ የደም ግፊታቸውን ለመቀነስ ያግዛል። እንግዲህ አቮካዶ በቫይታሚን ኤ፣ ቫይታሚን ኢ፣ ቫይታሚን ኬ፣ ቫይታሚን ቢ እና በፋይበር የበለጸገ በመሆኑ ለልብ ጤንነት በጣም ጠቃሚ የሆነ የምግብ አይነት እንደሆነ የጤና ባለሙያዎች ይናገራሉ። ይሄ ማለት እንግዲህ የልብ ጤንነታችን ጥሩ መሆን ለደም ዝውውራችን ለደም ፍሰታችን ትልቅ አስተዋጽኦ ያደርጋል። በዚህ ምክንያት እንግዲህ ጤናማ የሆነ የደም ግፊት እንዲኖረን ትልቅ ሚና ይጫወታል ማለት ነው። ስድስተኛ ቀይ ስር ነው። ቀይ ስር ጠቃሚ የሆነ ናይትራይት የተባለ ንጥረ ነገርን በውስጡ ይዟል። ይሄ ንጥረ ነገር ደግሞ የደም ስራችን ሪላክስ እንዲያደርግ የደም ዝውውራችን ጥሩ እንዲሆን ይረዳል። ስለዚህ በየጊዜው ቀይ ስርን በተለያየ መንገድ መመገብ ወይም ደግሞ በጁስ መልኩ መጠጣት በጣም ጥሩ ጤናማ የሆነ የደም ግፊት እንዲኖረን እንደሚያደርግ እንግዲህ በዚህ ዙሪያ የተጠኑ ጥናቶች ያስረዳሉ። ሰባተኛው ሰንፍላወር ሲድ ነው። ሰንፍላወር ሲድ በውስጡ ቫይታሚን ኢ፣ ፎሊክ አሲድ፣ ፕሮቲን፣ ፋይበር
ፋይበርና ሌሎችም በጣም በርካታ ለጤንነታችን ለሰውነታችን አስፈላጊ የሆኑ ንጥረ ነገሮችን ይዞ የሚገኝ የምግብ አይነት ነው። በዚህ ምክንያት እንግዲህ የደም ግፊትን ለመቀነስ ከሚረዱ የምግብ አይነቶች ውስጥ አንዱ ነው። በተጨማሪም ለልብ ጤንነታችን አስፈላጊ የሆነ የምግብ አይነት ነው። ስለዚህ በየጊዜው በየዕለቱ ምግባችን ውስጥ በማካተት ጤንነታችንን በዚህ ምግብ መጠበቅ እንችላለን ማለት ነው። ስምንተኛው ካሮት ነው። ካሮት ደግሞ በፖታሺየምና በቤታ ካሮቲን የበለጸገ ምግብ ነው። ያው ቀደም ብለን እንዳየነው በፖታሺየም የበለጸጉ የምግብ አይነቶች ደግሞ የደም ግፊታችን ጤናማ ለማድረግ ያግዛሉ። ስለዚህ ከዚህ በላይ እንዳየናቸው የምግብ አይነቶች ካሮትንም በየጊዜው ምግባችን ውስጥ በመጨመር በብዛት ብንመገብ የደም ግፊታችን ጤናማ እንደሆነ ተጠብቆ እንዲቆይ ይረዳል ማለት ነው። ሌላው የመጨረሻው ሁላችሁም የምትገምቱት የምግብ አይነት ነው፣ ነጭ ሽንኩርት ነው። ነጭ ሽንኩርት የደም ግፊት በሽታን ለመከላከል ብቻ ሳይሆን ማንኛውንም አይነት በሽታ አስቀድሞ ለመከላከል የሚረዳ ምግብ ብቻ ሳይሆን መድኃኒትም የሆነ ነገር ነው። ስለዚህ በየቀኑ በየዕለቱ ምግባችን ውስጥ በማካተት ከተለያዩ አይነት በሽታዎች ራሳችንን አስቀድመን መከላከል እንችላለን ማለት ነው። እንግዲህ ከላይ ያየናቸው የምግብ አይነቶች በየዕለቱ በመመገብ የደም ግፊታችን የተስተካከለና ጤናማ ሆኖ እንዲቆይ ማድረግ እንችላለን ማለት ነው። በከፍተኛ የደም ግፊት ችግር የምንቸገር ከሆነ ከነዚህ የምግብ አይነቶች በተጨማሪ በቀን ውስጥ የምንወስደውን የውሃ መጠን መጨመር ያስፈልጋል። ከ2 ሊትር እስከ 3 ሊትር ውሃ በቀን ውስጥ መጠጣት ጥሩ ነው። በተጨማሪ ደግሞ ቋሚ የሆኑ ቀለል ያሉ የአካል ብቃት እንቅስቃሴዎችን ማድረግ መዘንጋት የለብንም ማለት ነው። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ የደም ግፊት በሽታን ለመከላከል የሚረዱ 8 የምግብ አይነቶች ይሄን ይመስላል። ጠቃሚ የሆነ መረጃ አግኝታችሁበታል ብዬ አስባለሁ። ቪዲዮን ከወደዳችሁትና ጠቅሞናል ብላችሁ ካሰባችሁ ላይክ አድርጉ። ለቤተሰብ ለጓደኞቻችሁ ደግሞ ሼር እያደረጋችሁ መልእክቱን አስተላልፉ። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ሰብስክራይብ እያደረጋችሁ ቤተሰባችንን ተቀላቀሉ። እንግዲህ አዳዲስ ለህይወት ለጤና ጠቃሚ ናቸው ብዬ የማስባቸውን ቪዲዮዎች ቶሎ ቶሎ ወደ እናንተ አደርሳለሁ። ለዛሬ ግን አብራችሁኝ ስለነበራችሁ ጊዜያችሁን ስለሰጣችሁኝ እጅግ በጣም አመሰግናለሁ። በሚቀጥለው ቪዲዮ እስከማገኛችሁ መልካሙን ሁሉ እመኝላችኋለሁ። ባባይ